አቶ ክርስቲያን ታደለ ለአብኑ ሊቀመንበር መልእክት አስተላልፈዋል። የአማራ ብሔራዊ ንቅናቄን ወክለው የህዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ ለፓርቲያቸው ሊቀመንበር በለጠ ሞላ አንድ መልእክትን በይፋ አስተላልፈዋል። አቶ ክርስቲያን ለፓርቲ አለቃቸው ያስተላለፉት መልእክት ምን ይሆን? ምላሹን በዜናችን እንነግራችኋለን። ሐምሌ 5 ይቻላል የሚለውን የድል መንፈስ ያስመሰከርንበት በመሆኑ አሁንም አብሮነትና አንድነታችንን በማጠናከር በቁርጠኝነት ልንቆም ይገባል ሲሉ ኮሎኔል ደመቀ ዘውዱ ተናገሩ። የወልቃይት አማራ ህዝብ የነጻነት አቀጣጣይ የሆኑት ኮሎኔል ደመቀ ዘውዱ ሐምሌ 5ን አስመልክቶ ያስተላለፉትን መልእክትና ያቀረቡትን ጥሪ በዜናችን እንመለከታለን። ጤና ይስጥልን የኢትዮ ታይምስ ቤተሰቦች፣ እንዴት አላችሁ? ለእናንተ ይሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀረብን። ቀደም ሲል በአርዕስተ ዜና ካነሳናቸው ጉዳዮች በተጨማሪ የሶስተኛው የህዳሴ ግድብ ሙሌት አይቀሬ መሆኑን ያወቁት የግብጽ ሚዲያዎች እያሰራጩት ስላለው ሐሰተኛ ወሬ፣ ከአልሻባብ መሪዎች ውስጥ አንዱ በኢትዮጵያ ሶማሌ ክልል መገደሉ፣ በሄዱበት ሁሉ በግድቡ ጉዳይ አጀንዳ የሚያስይዙት የግብጹ ፕሬዝደንት አልሲሲ ከአሜሪካው ፕሬዝደንት ባይደን ጋር በሳውዲ መገናኘታቸው፣ 300 የሚጠጉ የኤርትራ ስደተኞች ያሉበት አልታወቀም መባሉ፣ እንዲሁም ሌሎች በዝርዝር የያዝናቸውን ጉዳዮች በዜናችን አካተናል። እናንተም እስከ መጨረሻው አብራችሁ እንድትሆኑ፣ ለቻናላችን አዲስ ሆናችሁ ደግሞ ቻናላችንን ሰብስክራይብ እንድታደርጉ የደውል ምልክቷንም እንድትጫኑ በአክብሮት ጋበዝን። ወደ ዝርዝሮቹ እንለፍ። ይህ ኢትዮ ታይምስ ነው። የክልልነት ጥያቄዎች በሰላማዊ መንገድ ምላሽ እንዲያገኙ ከመንቀሳቀስ ይልቅ ጉዳዩን የአመጽና የሁከት መነሻ ለማድረግ በሚሞክሩ አካላት ላይ እርምጃ ወስዳለሁኝ አለ የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል። ግብረ ኃይሉ ባወጣው መግለጫ መንግስት በደቡብ ብሔር ብሔረሰቦችና ህዝቦች ክልል በተለያዩ ጊዜያት የሚነሱ የክልልነት ጥያቄዎችን በሀገሪቱ ህግና በሰላማዊ መንገድ ለመፍታት እየሰራ ይገኛል ብሏል። ነገር ግን አንዳንድ አካላት ይህንን ሂደት በሚቃረን መንገድ ህጋዊ ጥያቄዎችን ሽፋን በማድረግ ሁከትና ብጥብጥ ለመፍጠር በህቡ ዝግጅት ማድረጋቸውን ደርሼበታለሁኝም ሲል አስነብቧል። የደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት በስሩ የሚኖሩ ዞኖችን በአዲስ መልክ ለማዋቀር እንቅስቃሴ እያደረገ ይገኛል የሚለው ግብረ ኃይሉ ጌዲዮም በአዲስ መልክ ከሚዋቀሩ ዞኖች አንዱ ነው ብሏል። የህብረተሰቡን ተሳትፎ በተጨባጭ ማረጋገጥ ይቻል ዘንድም ሰሞኑን የማወያያ ሰነዶች ተዘጋጅተው የዞኑ ነዋሪ እየመከረበት ይገኛልም ሲል ያክላል። ይሁንና የጌዲዮ ዞን የክልልነት ጥያቄ መፍትሄ የማይሰጠው ከሆነ ጥያቄያችንን በኃይል እናስፈጽማለን የሚሉ አካላት በህቡ ተደራጅተው እየተንቀሳቀሱ መሆኑን የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል በተጨባጭ መረጃዎች አረጋግጫለሁኝ ያለውም በህቡ የተደራጁ አካላት የጥፋት እቅዶቻቸውን ለማሳካት ሐሰተኛ የማኅበራዊ ትስስር ገጾችን በመክፈት የተዛቡና የፈጠራ መረጃዎችን እያሰራጩ መሆኑን እንዲሁም ማኅበረሰቡንም በተሳሳቱ መረጃዎች ለማደናገር እየሞከሩ ይገኛሉ ነው ያለው። እነዚህ አካላት ያደራጇቸው ግለሰቦችና ቡድኖች ቤት ለቤት ጭምር እየተንቀሳቀሱ ቅስቀሳ እያደረጉ ነው ያለው። ይህም በደህንነትና ጸጥታ አካላት ተደርሶበታል እንደ መግለጫው። የጋራ ግብረ ኃይሉ አክሉም ለዚህ እኮ የዓላማ የተደራጁና የተሰለፉ ግለሰቦችንና ቡድኖችን በደህንነትና በጸጥታ መዋቅሩ አማካኝነት ለይቶ ክትትል እያደረገባቸው መሆኑን ተገንዘቡት ብሏል። ከጥፋት ተልእኳቸውም እንዲቆጠቡ ሲል አሳስቧል። ይህን ተላልፎ በሚገኙት ላይም ህጋዊ እርምጃ ይወሰዳል ሲል ነው ግብረ ኃይሉ ያስጠነቀቀውም። አብዛኛው የዞኑ ህብረተሰብ የጥፋት ተልእኮ ያነገቡ አካላት ህቡ እንቅስቃሴ ተገቢ አለመሆኑን በማመን ለጸጥታና ደህንነት አካላት ጥቆማ በመስጠት የሁከትና ብጥብጥ ተልእኮ እንዲከሽፍ አስተዋጽኦ እያደረጉ ነው የሚለው የጋራ ግብረ ኃይሉ መግለጫ፣ በቀጣይም ከእንደዚህ አይነት የጥፋት ሴራ ራሱን ማቀብ፣ አጠራጣሪ ሁኔታዎችንም ሲመለከት ለመንግስት አካላት መረጃ ለመስጠት፣ የአካባቢውንም ሰላም ለማረጋገጥ የበኩሉን ሚና እንዲወጣ ሲል ጥያቄውን አቅርቧል። በምስራቅ ሸዋ ዞን 129 የአሸባሪው ሸኔ አባላት ላይ እርምጃ ተወሰደ ተባለ። በኦሮሚያ ክልል ምስራቅ ሸዋ ዞን በአራት ወረዳዎች ላይ በተካሄደ የህግ ማስከበር ዘመቻ በ129 የአሸባሪው ሸኔ አባላት ላይ እርምጃ ተወሰደ ሲል መንግስት አስታውቋል። የፌዴራል ፖሊስና የኦሮሞ ልዩ ኃይል በጸረ ሰላም ቡድኖች ላይ ባካሄዱት ዘመቻ እርምጃ ከተወሰደባቸው በተጨማሪ 17 የሽብር ቡድኑ አባላት በሰላም እጃቸውን ሰጥተዋል ይላል የዞኑ ኮሚኒኬሽን። በተጨማሪም 29 ክላሽንኮቭ ጠመንጃ፣ 10 ሽጉጥ፣ 200 የብሬን ጥይት፣ 600 የክላሽንኮቭ ጥይት፣ 2 ቦምብ፣ 56 ሞተር ሳይክልና 2 የጦር መሳሪያዎች ተይዘዋል ነው የተባለው። በበጀት ዓመቱ 350 ሺህ የሥራ ዕድል ለመፍጠር ታቅዶ በተደረገው ርብርብ 391 ሺህ በላይ የሥራ ዕድል ተፈጠረ አለ የአዲስ አበባ ከተማ አስተዳደር። በአዲስ አበባ ከተማ አስተዳደር ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ
በበጀት ዓመቱም 350 ሺህ የሥራ ዕድል ለመፍጠር ታቅዶ በተደረገው ርብርብ ከ391 ሺህ በላይ የሥራ ዕድል መፍጠር ተችሏል ሲሉ ተናግረዋል። አቶ ጃንጥራር አባይ ለምክር ቤቱ ሲናገሩ የአገልግሎቱና የንግዱ ዘርፍ የተሻለ ነበር ብለዋል። ከሥራ ዕድል ፈጠራ አኳያ በሥራ መረጣና በሥራ ስምሪት ላይ ያሉ ችግሮችን የሁላችንም ርብርብ ያስፈልጋል ሲሉም ተናግረዋል። መንግስት ስራ ፈጣሪ ብቻ ተደርጎ መወሰድ የለበትም፣ የግሉ ዘርፍም ኃላፊነቱን መወጣት አለበት ማለታቸውም ነው የተዘገበው። የአዲስ አበባ ከተማ ከንቲባ አዳነች አበቤ በአዲስ ከተማ ክፍለ ከተማ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎች የጋራ መኖሪያ ቤቶችን አስረከቡ ተብሏል። በክፍለ ከተማው ወረዳ 6 የተገነባው የጋራ መኖሪያ ቤት 29 አቅመ ደካማ ዜጎችን የሚያስተናግድ እንደሆነ ተጠቅሷል። ከነዚህም ውስጥ 19 የሚደርሱት ህንፃው በተገነባበት ስፍራ ሲኖሩ የነበሩ መሆናቸውን የተገለጸው ከንቲባዋ በዚህ ወቅት ህንፃውን ገንብቶ ላስረከበው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽንም ምስጋና ማቅረባቸው ተዘግቧል። 300 የሚጠጉ የኤርትራ ስደተኞች ያሉበት አልታወቀም ተባለ። ከሰሜኑ ጦርነት ጋር በተያያዘ በስደተኞች ላይ በደረሰ ጉዳት ወደ 300 የሚጠጉ የኤርትራ ስደተኞች ገና ያሉበት አልታወቀም ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን የሀገር ውስጥ ተፈናቃዮች ስደተኞችና ፍልሰተኞች መብት ስራ ክፍል ዳይሬክተር እንጉዳይ መስቀሌ ባለፈው ህዳር ወር ላይ በመጣው ጣምራ ምርመራ ግኝት በትግራይ ክልል የነበሩ ኤርትራውያን ጉዳት ማስተናገዳቸውን ተከትሎ የተወሰኑት ወደ መጡበት በግድ ሲመለሱ፣ ሌሎች ደግሞ መበታተናቸውን አውስተዋል። ከዚያ ውስጥም 300 የሚጠጉት ያሉበት እንደማይታወቅ በሪፖርቱ ተገልጾ ነበር ማለታቸውን አዲስ ማለዳ ዘግቧል። የግብፁ ፕሬዝዳንት አልሲሲና የአሜሪካው ፕሬዝዳንት ጆ ባይደን በጅዳ ተገናኝተዋል። የህዳሴ ግድቡ ደግሞ የሲሲ አጀንዳ ሆኖ ለባይደን እንደሚቀርብ አንዳንድ ዘገባዎች እያተቱ ነው። የአሜሪካው ፕሬዝዳንት ጆ ባይደንና የግብፁ ፕሬዝዳንት አልሲሲ በሳውዲ አረቢያ ጅዳ ተገናኝተዋል። የገልፉ ሀገራት ጉባኤው ላይ ለመሳተፍ የተገኙት ጆ ባይደን ከተለያዩ የአረብ ሀገራት መሪዎች ጋርም ተገናኝተው እንደሚወያዩ ይጠበቃል። በውይይቱ ላይ ኢትዮጵያ ከፍተኛ የሆነ ትኩረት ተደርጎ የሚወያዩበት ሀገር መሆኑ አይቀሬ ነው ይላሉ አንዳንድ ዘገባዎች። ፕሬዝዳንት ሲሲ ባገኙበት አጋጣሚ ሁሉ የግድቡን ሁኔታ በተጋነነ መልኩ ሐሰተኛ መረጃን በመስጠት የግብፅን ጥቅም ለማረጋገጥ የሚሰሩ መሆናቸው እሙን ነው። የአረብ ሊግ የያዘውን አቋም መሰረት አድርገው አሁንም ለጆ ባይደን ይህንኑ ጉዳይ ማቅረባቸውም እንደማይቀር እየተነገረ ነው። የአረብ ሀገራት በጋራ መሰል ውይይቶችን ባዘጋጁበት መድረክ ላይ ነው ዶናልድ ትራምፕ የተዛባ መረጃ ይዘው በኢትዮጵያ ላይ ያዳላ አቋምን ከዚህ ቀደም ሲያራምዱ ይቆዩት። ምንም እንኳን አልሲሲና ጆ ባይደን እስካሁን ተገናኝተው የተወያዩበት ጉዳይ ይፋ ባይደረግም፣ በኢትዮጵያ ሶማሌ ክልል አፍዴር ዞን ኤልከሪ ወረዳ የሚንቀሳቀሱ የአልሻባብ አሸባሪ ቡድኖች መሪ የነበረው ሼህ መሐመድ ሁሴን ኡስማን ተገደለ ተባለ። የአልሻባብ አሸባሪ ቡድን በኢትዮጵያ የሽብር ጥቃት ለመሰንዘር ኢትዮጵያዊ ዜግነት ያላቸውን ግለሰቦች ከኢትዮጵያ ሶማሌ ክልል በመመልመልና ወደ ሶማሊያ በመውሰድ ቡድኑ በሚቆጣጠራቸው አካባቢዎች በሚገኙ ማሰልጠኛ ጣቢያዎች ስልጠና በመስጠት ወደ ኢትዮጵያ እንደሚልክ በተለያዩ ጊዜያቶች የሚገኙ መረጃዎች ያመላክታሉ። ከዚህ ጋር በተያያዘ ቡድኑ በኢትዮጵያ ሶማሌ ክልል አፍዴር ዞን ኤልከሪ ወረዳ ታጣቂዎችን በማደራጀት እንደሚንቀሳቀስ መረጃ ተገኝቶ ነበር የተባለ ሲሆን ከሚያዝያ ወር 2014 ዓ.ም ጀምሮም በተጠቀሰው አካባቢ በተደረገ ተከታታይ ኦፕሬሽን ለሽብር ጥቃት ያሰማራቸው ታጣቂዎችና ከሶማሊያ ያስገቧቸው በርካታ የነፍስ ወከፍና የቡድን መሳሪያዎች በቁጥጥር ስር ውሏል ተብሏል። ይሁን እንጂ በተከታታይ በተደረጉ ኦፕሬሽኖች ላይ ቀደም ሲል በተጠቀሰው አካባቢ ቡድኑን በበላይነት ሲመራና ሲያደራጅ የነበረው ሼህ መሐመድ ሁሴን ኡስማን በቁጥጥር ስር እንዳሏልና ከዚያም በተጨማሪ ሌሎች ቁጥራቸው 60 የሚደርስ የቡድኑ ታጣቂዎችንም በመያዝ ሲንቀሳቀስ ነበረን የተባለው። ነገር ግን ግለሰቡ ሶማሌ ክልል አፍዴር ዞን ኤልከሪ ወረዳ በደው ቀበሌ ቡላ በተባለ ተራራማ አካባቢ ከታጣቂዎቹ ጋር ሲንቀሳቀስ ሐምሌ 7 2014 ዓ.ም ምህረት በሶማሌ ክልል ልዩ ፖሊስ አማካኝነት በተወሰደ ኦፕሬሽን ተገድሏል ተብሏል። ይህንንም ለመረጃው ቅርበት ያላቸው ታማኝ ምንጮች መረጃውን በምስል አስደግፈው አረጋግጠዋል ነው የተባለው። የታላቁ የኢትዮጵያ ህዳሴ ግድብ የሶስተኛ ዙር የውሃ ሙሌትን በተመለከተ የግብፅ ሚዲያዎች አሁንም የፈጠራ ወሬን እያሰራጩ ይገኛሉ። ሁልጊዜም ሀገራችን የታላቁ ህዳሴውን ግድብ ባፋጠነችና የውሃ ሙሌቱን በየዓመቱ ባከታተለች ቁጥር የግብፅ ሚዲያዎች እንቅልፍ ያጣሉ። በቅርቡ የሶስተኛው ሙሌት መጠናቀቅ አይቀሬ መሆኑን ሲያውቁ ከወዲሁ ያልተረጋገጠ መረጃንም ለህዝብ ማሰራጨትን አጥብቀው ተያይዘውታል ተብሏል።
ኡመር አብዲ የተባለ ሚዲያ ሰው በአንድ ቻናል ላይ ቀርቦ በኢትዮጵያ ኢንዱስትሪ ብዙ እምነት የለንም፣ በግድቡ ላይ መሰነጣጠቆች አሉ፣ አደጋዎችም ሊከሰቱ እንደሚችሉ ይነገራል ሲል ያልተረጋገጠ መረጃን ሲያሰራጭ ተደምጧል ተብሏል። የህዳሴው ግድብ ጉዳይ አብዛኛው ሰው ረስቶታል። የህዳሴው ግድብ ሶስተኛ ሙሌት ሊጠናቀቅ ግን ቀናት ቀርተውታል ሲልም ነው ይህ ሰው የሚያክለው። የዚህን ሰው ንግግር ሚዲያዎች እየተቀባበሉት እያስጮት እንደሆነ የተገለጸ ሲሆን በእርግጥም የግብጽ ጋዜጠኞችና ሚዲያዎች እንዲሁም ምሁራኑ ከዚህም አለፍ ያሉ ብዙ የፈጠራ ወሬዎችን ሲያስወሩ ዓመታትን ማሳለፋቸው ቢሆንም ግን በግንባታው ላይ ያመጡት ለውጥ እንደሌለም ይታወቃል። አሁንም ሶስተኛውን የታላቁ የህዳሴ ግድብ ሙሌትን መጠናቀቅ አይቀሬ መሆኑን ሲያውቁ ይህንን የሚዲያ ዘመቻውን ተያይዘውታል ተብሏል። ሐምሌ 5 ይቻላል የሚለውን የድል መንፈስ ያስመሰከርንበት በመሆኑ አሁንም አብሮነትና አንድነታችንን በማጠናከር የሀገራችንን ሉዓላዊነት ለማስከበር በቁርጠኝነት ልንቆም ይገባል አሉ ኮሎኔል ደመቀ ዘውዱ። የኢትዮጵያን የነጻነት ቀንዲል የተለኮሰበት ዝክረ ሐምሌ 5 ታላቅ የድል ቀን በወልቃይት ጠገዴ ሰቲት ሁመራ ዞን የሀገር መከላከያ ሰራዊትና የአማራ ልዩ ኃይል ከፍተኛ አመራሮች፣ የዞንና የወረዳ አመራሮች፣ የሃይማኖት አባቶች በተገኙበት በሁመራ ከተማ ተከብሯል። በአሸባሪነት የተፈረጀው ትህነግ በአገዛዝ ዘመኑ ዘር ማጥፋት፣ ስር የሰደደ ጥላቻ፣ መንግስታዊ ውንብድናና አፈናን ፈጽሟል። በአማራ ህዝብ ላይ የመከራ ቀንበር በመጫንና የአማራ ህዝብ ቅስምን ለመስበርም ብዙ የጣረው አሸባሪው ቡድን የኢትዮጵያን ህዝብም በዘር በሃይማኖት በጎሳ በመከፋፈል ለማጥፋት ጥረት ቢያደርግም በሀገር ወዳድ ልጆች ህልሙን ማምከን ተችሏል። የአማራ ህዝብ በአሸባሪ ቡድኑ ተደግሶለት የነበረውን የሞት ድግስ ለመቀልበስ ሲታገል ከመቆየቱም በላይ ሐምሌ 5 ቀን 2008 ዓ ም ደግሞ ትግሉን ያቀጣጠለበት ዕለት ነው። የተጀመረውን የነጻነት ተጋድሎ የአማራ ወጣቶችና ህዝቡ በመቀላቀልና የኢትዮጵያን ህዝብ የነጻነት ቀንዲል በመለኮስ 4 ኪሎ መሽጎ ለዓመታት የአማራን ብሎም የኢትዮጵያን ህዝብ በመከራ ሰንሰለት ጠፍሮ የመከራን ግፍ ሲያደርስ የነበረን አሸባሪ ቡድን ላይመለስ አስወግዶታል። የአማራ ህዝብ በነቂስ በመውጣት የአብራኩ ክፋይ የማንነቱ መነሻ የሆነችውን የበጌ ምድርን የአባቶቹን ርስት ለማስመለስ ወልቃይት ብረሳሽ ቀኜ ትርሳኝ በማለት ሰፊ ተጋድሎን አድርጓል። በዝክረ ሐምሌ 5 ፕሮግራሙ ላይ የሁመራ ከተማ አስተዳደር ከንቲባ ሙሐመድ ኑር ሲራጅ የወልቃይት ጠገዴ የነጻነት ቀንዲል የተለኮሰበትን ሐምሌ 5 ለመዘከር በመምጣታችሁ እናመሰግናለን ብለዋል። የአማራ ህዝብ የተነጠቀውን ማንነት ለማስመለስ ወልቃይት ብረሳሽ ቀኜ ትርሳኝ ብሎ የታገለበትና ለዛሬው ነጻነት የበቃበት ዕለት በመሆኑ በኩራት ሲዘከር ይኖራልም ሲሉ አንስተዋል። ለወልቃይት የአማራ ህዝብ የነጻነት አቀጣጣይ ለሆኑት ኮሎኔል ደመቀ ዘውዱና የአማራ ህዝብ ምስጋና ይገባል ያሉት ከንቲባው ለወልቃይት ጠገዴ ህዝብ ነጻነት ሲባል የህይወት መስዋዕትነት የከፈሉ ወገኖች ገድላቸው በሁሉም የአማራ ህዝብ ልብ ላይ ተጽፎ እንደሚኖርም አትተዋል። ሐምሌ 5 ይቻላል የሚለውን የድል መንፈስ ያስመሰከርንበት በመሆኑ አሁንም በአብሮነትና በአንድነታችንን በማጠናከር የሀገራችንን ሉዓላዊነት ለማስከበር በቁርጠኝነት ልንቆም ይገባል ብለዋል። ሐምሌ 5 የአማራ ህዝብ የድል ቀን ብቻ ሳይሆን አሁንም አብሮነትና አንድነታችንን በማጠናከር የሀገራችንን ሉዓላዊነት ለማስከበር በቁርጠኝነት ልንቆም ይገባል ያሉት ደግሞ ኮሎኔል ደመቀ ዘውዱ ናቸው። ሐምሌ 5 የአማራ ህዝብ የድል ቀን ብቻ ሳይሆን የሁሉም ኢትዮጵያውያን የኩራት ቀን ያሉት የወልቃይት ጠገዴ ሰቲት ሁመራ ዞን ሰላምና ደህንነት መምሪያ ኃላፊ ኮሎኔል ደመቀ ዘውዱ የወልቃይት ጠገዴ የአማራ ህዝብ የማንነት ጥያቄ የአማራ ብቻ ሳይሆን የኢትዮጵያ ህዝብም ጥያቄ በመሆኑ ማንነታችን ህጋዊ ምላሽ እንዲያገኝ የኢትዮጵያ ህዝብ ከጎናችን ሊቆም ይገባል ነው ያሉት። የሁመራ ከተማ ነዋሪዎችም የነጻነታቸው መነሻ የትግላቸው ፍሬ የሆነችውን ቀን ነጻነትን ባገኙበት ምድር በማክበራቸው ደስተኛ መሆናቸውን ገልጸው አንድነታችንን በማጠናከር የውስጥ ባንዳዎችንና የሽብር ቡድኑ አባላትን ለመደምሰስ በቁርጠኝነት መቆም ይገባል ሲሉ አስገንዝበዋል። በዕለቱ የወልቃይት ጠገዴ የአማራ ህዝብን ተጋድሎ የሚያሳይ የፎቶ ኤግዚቢሽንም ለዝግጅቱ ተሳታፊዎች ቀርቧል። አቶ ክርስቲያን ታደለ ለፓርቲ ጓዳቸው ዶክተር በለጠ ሞላ መልእክት አስተላለፉም። አብንን ወክለው በህዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ ለፓርቲያቸው ለአብን ሊቀመንበር ለዶክተር በለጠ ሞላ መልእክትን አስተላልፈዋል። አቶ ክርስቲያን ታደለ በተረጋገጠ የማኅበራዊ ትስስር ገጻቸው ላይ ባስነበቡት ጽሑፍ ወንድም በለጠ ሞላ የፍልስፍና ዶክትሬት ትምህርትን አጠናቀ ስለተመረክ እንኳን ደስ ያለ ሲሉ ለፓርቲ ጓዳቸው ለዶክተር በለጠ ሞላ የእንኳን ደስ ያለህ መልእክትን አስተላልፈዋል።